سلازين ارسو بزوجين يورسال كهيالا نمغار مركوني كفافلال نفسون لموت اسالفو ستوال لنا كات انت يوچن غار تقطوال لنا ارسو بن يبزو سوجين حاتيات تشكم سلا عمس ايوچن مالد آمين ሁላችንም የዚህን የተሰቃየውን ለሁላችንም ኃጢአት መስዋዕት ሆኖ በመስቀል የተሰቀለውን የእግዚአብሔር ልጅ ሕመምና ስቃይ የምናስብበት ደቂቃ ይሆናል። ሁላችንም ራሶቻችን ዝቅ አድርገን እንጸልይ። እንጸልያለን ተስማምተን ሁሉን የምትችል أملاكاتشيلنا مدهانيتاتشيل إغزيابير هوي تسبا باللبر بيت زمن هلو سلحاتيات فرحات إغزيابير هوي سلزيت فرحات إغزيابير هوي سلنت عنت فمات إغزيابير هوي سلزيت عاننا سلموت أمبر فرحات تولدو تتأمقو باللبت زمن هلو عابي في إغزيابير هوي لمدرتو يميهم تسفا لازمو تشلو يميهم تسفا بانت زندن بنت زكاجة للبياتو إغزيابير هوي يهنن يتولد تسفا سلتنا كر نامسكين هالل نامسكين هالل نامسكين هالل نامسكين هالل زيابير أملاكا تشلوي عتفت سمو روك عن البركم اكزيابير هوي باقوارات يمتكين مع البركم بذلقام بزات يمتكين عن البركم تولدتم بدكامن دياغين يهال فبقدكم لنبياته لاقل قاي وچه لازم هلو يمي موت بدل النهاتات تشكم ونفس مسواتا ويأم سويني ولكن مسري سايحون اكزيابير هوي تهوتي هنا اقلقائي بمكرانا بسقائي لهزم هيروت مسوات يميهون اقلقائي مسوات يميهون نبي اكزيابير هوي بفرحاد الانقلبي متعصر التناكر عابيتو مسيحات شنم دقمو بممتعطو اكزيابير هوي سقال لبسو بمكاكلات شنم بيقلت اكزيابير هوي يهي عافت عرس لهنا يهي نبياتو ملك تسل هنا يهي مدرك تسفى سل هنا بيسوس كرسطوس نام السكين هالين نام السكين هالين العالم هل تسفى نام السكين هالين يهدن ناو جالن كتاوي عابتو بايرات لا يهيسوس قلبت برتو يهون كبابي عيرات لا يهيسوس قلبت برتو يهون تسبايا اللو يا ملاكا جنسك عين همم يمي فقوسن اكزيابير هوي مسواتي هنا يلجي نفس اكزيابير هوي يلجي حاجة القلوت ميستر بين يالاي برتو تهون نام السكر هالن نام السكر هالن انبسو تفتنن ببلحات يوش تفتنن انبسدين يوش تفتنن اكزيابير هوي اييسوس انقفا لنادر بسن جمّن አቤቱ ሸንጓችን ኢየሱስን ማንገስ ሲያቅተው አቤቱ በእንግሊቱ ላይ ያሉ መሪዎች ኢየሱስን ማንገስ ሲሳናቸው ዛሬ በፊት ስለነርሱን ማልዳለሁ አሜን ብርቱ ኢየሱስ ብርቱ ኢየሱስ የሕዝብ መሪዎችን ወንበር ሁሉ በመንፈስ ጉልበት ክለበው አሜን ኦ ሌላ ተስፋ የለንም እግዚአብሔር ሆይ ኢየሱስ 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 ኢየሱስ
سلطان بسطحاچو ماعيالان اغزابير هوي شوتوس انتن نطبقحالن يبرجون هاي لاسفل يطبيبان طبب اسفل يمكاريوچن مكر اسفل لانت يهونه كبرهن يميسد بغو يمياسبوتن هولو بارك سلانت لباتشو يميدنقد بميتاتشو بمنقداتشو بميفلقو هولو لاي يكبر سأداله تفي هون لدنقواناتشو سلامي هون لمككراتشو مفتيهي هون لتنكتاتشو مفتيهي هون ناكبرهالن ينقيتا ناكبرهالن بزوجين يملس كبت بزوجين بفكر قزابت يمسك الفكر بمنفسك بهلي ناتشن سايا سلس ينجيك منفسات جنن نفسات جنن يكبر كذلك ساعت جمروت يا بيرين لنبريت يسوس كريستوس يمسك السكار يلجي يسوس كريستوس هما بنفسو يعلقو مسوحات البت يهدنا جهول تسبعيهم كنبيعت تسبعات تباراشوك سلاك الهدن كبرنا التهيب كبرنا عام كبرنا ولد كبرنا ننفس بالدوس عمنا الله سبا سجلن بسور ترتو كوكويتا يبتن زمن كان نرسو بتنكاكي تردى ودويتا ليم من نرسو سدو هيدو سلاس عنو بتنكاكي مرمو بعدين ياتشو تمجزيني لكمومة تشين لسجلت نكرو نيالاتشو نرسو نكسو سمتو هيدو انو بمسراك ايوت كوكب سانو بالبت لايم التوس كوم درس يمراتشو نبت ኮኮቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው ወደ ቤትም ገብተው ሕፃኑ ከእናቱ ከማርያም ጋር አዩት ወድቀውም ሰገዱለት ሳጥኖቻቸውን ከፍተው እጅ መንሻና ወርቅ ዕጣንና ከርቤም አቀረቡለት ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ ሀገራቸው ሄዱ ራሶቻቸውን ዝቅ አድርገን لذي كبر لمن يقبعو جيتا كبر لي سلطان اندس اجاريان كوكب لنبا يوزي بتعلق دستا اجيك دستا ناچو ودي بيتم قبتو تانو كنداتو كمارانگار آيو ودي قوم سكت
ساتنو چاچون کفتو جمشا ورکننا تان کربیم آکر نزیگیتا مدراچن تککلنیاون ملاشن تنسد حزباچن تککلنیاون ملاشن تنسد كبيري من جباو بسماي كبيري من جباو بمدر سلسل وشت جو تشلو نفسنا ساتفو لسر يمتعون يسوس كريستوس بجا لذي جيتا يتسد رهيوت بزيش مدر لاين دينور ونتا انيات الوت بزيابه الفيت النسان ليان كلون تادر جزن چايهو عصابي كلكل زند كتو يماي تشال تعلقنا يتفرع يتكبر لزلالة من بزفان لايس أنت يمتنور يقول لا تشن مملك النابات دوس زيابين سلبزو مرت سلبزو شرنت سلبزو الرعي سلبزو يكرتا بقيت أتشن الناب مداني تأتشن بيسوس كريستوس مسكنا الناكبر كزلالة مسك زلالة درستانتين ولكن ጌታችን ኢየሱስ ክርስቶስ በመወለዱ ያ በረት ሽታው እንደተለወጠ ያ በረት አካባቢው እንደተለወጠ የክብር ስፍራ እንደሆነ ያምልኮ ስፍራ እንደሆነ የናዝሬቱ ኢየሱስ በዚች ምድር ላይ ያለ ልክ ከፍ ከፍ እንዲ በሰዎች ልጆች ልብ ውስጥ ሁሉ እንዲነገስ በጌታ በኢየሱስም በፊት እንጸልያለን በዚህ ምድር ላይ ይግነን በዚህ ምድር ላይ ከፍ ከፍ ይበል ለዘላለም አንተ ብቻ ግዛን ክብር ላንተ ይሁን ምስጋና ለስም ይሁን በጌታችን በመድኃኒታችን በኢየሱስ ክርስቶስ ሁላችንም መግቦቻችን እንቆማለን Hello.
ቻለው የማይደርስ ተችሎ ሲዘክ ሲፈክር ስንቱ ተጥሎ በሚያበረታ ጌታ በርትተን እዚህ ደርሰናል ሁሉንም አልፈን ሁሉንም አልፈን በትንከባ ጌታ ጌታ ለኛ ያረከ ብዙ ነው አቤ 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 ስንቱን አለፍነው በእርሱ ችለነው እግዚአብሔር ባለጠጋ ነው። እግዚአብሔር ሀብታም ነው።
እግዚአብሔርን እናመሰግናለን አንተኛ ጌታ እናመሰግናለን አንተኛ ኢየሱስ እናመሰግናለን መንፈስ ቅዱስ ተባረክ
Thank you.
يزلالم أملاك أهونم إس كزلالم يتبارك يهون نزين هزانات يشارون هزانات آغل قلون إهدن أزغايتو بزيد واسلاك الربيلن يزلالم إكزيابير نزين هزانات آغل قاو تشاتشو هلو يباركاتشو إجو تشاتشو ونسوزر إهدن نسوزر كتاتشو إكزيابير يباركاتشو إكزيابير ከቅርብም ከሩቅም ከያብያተ ክርስቲያናትና ከየቤተ እምነት ወደዚያ ስቴዲየም ለመጣችሁ ሁሉ እንኳን ለብርሃነ ትንሣኤው አደረሳችሁ እንላለን። እንዲሁም በአገራችን ሆነ በውጭ አገር በተለያየ መንገድና ቦታ የጌታ ኢየሱስ ክርስቶስን ትንሣኤ ለምታከብሩ ለስላሴ አማኞች ለኦርቶዶክሶች ለካቶሊኮች ለፕሮቴስታንቶች ሁሉ እንኳን ለብርሃነ ትንሣኤው አደረሳችሁ እንላለን። እግዚአብሔር ይመስገን እናመሰግናለን። ባለንበት ቦታ ብድግ ብለን ለመልእክታችን መግቢያ የሚሆነውን ቃል ከሐዋርያ ሥራ ምዕራፍ 1 እናነባዋለን። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። ሐዋርያ ሥራ ምዕራፍ 1 ከቁጥር 1 እስከ 11 ያለው ጳውሎስ ሆይ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፈ። ደሞ 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከማማቱ በኋላ ሕያው ሆኖ ለነርሱ ራሱ አሳያቸው። እነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥምቀት በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስት ትመልሳለህ ብለው ጠየቁት። ثم أبغزا سلطان يالرقم وراتين النازمناتين تاوزن لننانت آتزن تاكشو نغير دين منفذ قدس بننانت لائب ورده بزي حائلين تتقبل اللاكشو بيروسالمين بيودامونلو بسماريام اسكمدرين داركشواتنس بسكسو تشيشون اللاكشو إننم قدنات قريبوالا نرسو إيايوت كب على دمنا مكاينات جو سورا تكبليك ثم سيد ورسماية القربلو ثم لكتو سالو إنهو نجاج لبس يلبسو هل السوط بات قبات جو قومو دموم يغليلا سوط جوي ورسماية ملكتا جو سلم قومات جوان يفنان تي ورسماية وطاو إيسوس ወደሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ክብር ለዘላለም እስከ ዘላለም ለእግዚአብሔር ይሁን አሜን።
የሰራዊት አምላክ እግዚአብሔር ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ የልጆችሽም ሰላም ብዙ ይሆናል ተብሎ እንደተጻፈ ዛሬ ቋድ ደግሞ አንተ ራስህ ተናገረን አሜን በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን አሜን በዚህ ክፍል ውስጥ ሶስት ዋና ዋና ነገሮችን እንመለከታለን በቁጥር 3 ላይ ሕያ ጌታ ኢየሱስ ክርስቶስ ሕያ ሆኖ እንደተነሳ እንዳለ በቁጥር 9 ላይ ወደ ሰማይ እንዳረገ በቁጥር 11 ላይ ተመልሶ እንደሚመጣ ዛሬ በመንፈስ አንድነት የጌታን ትንሣኤ ለምናከብረው እውነተኛ ብርሃን ስለበራልን እውነተኛን ሕይወት ስላገኘን እውነተኛን ጌታ ስላወቅን የሰማነው ያየነው የዳሰስነው የቀመስነው ስላለነው ጌታ ኢየሱስ ክርስቶስ ኃጢአተኞችን ለማዳን ወደ ምድር መጣ በቋንቋ መግለጽ የማይቻል ስቃይና መከራ ደረሰበት ሳይበድል እንደ በደለኛ ሳጠፋ እንደ ጥፋተኛ ለውሸት በውሸት ከሰሱ በፍርድ ቤት አቆሙት በመስቀል ላይ ሰቀሉት ዛሬ ግን ትኩስ ዜና አለን ተከሶ በፍርድ ቤት አልቀረም ተሰቅሎ በመስቀል ላይ አልቀረም ተቀብሮ በመቃብር አልቀረም ከመስቀል ወርዷል ከሄደበት ተመልሷል ከሞት ተነስቷል ከመቃብር ወጥቷል ኢየሱስ ሕያው ነው አሁን ትኩስ ዜና አለን ሰይጣን ተረግጧል ኃጢአት ተወግዷል ሞት ተሸንፏል ኢየሱስ ተነስቷል መቃብሩ ባዶ ነው ወገኖቼ የትንሣኤ ዜና ሃይማኖትን ዘርን ቋንቋን አይዲዮሎጂን ባህልን አህጉራትን በአንድ ዙፋን ስር በአንድ መንግሥት ስር በአንድ ንጉሥ ስር የሚያካትት አዋጅ መጽሐፍ ቅዱስ እንደምነግረን ከድንግል የተወለደው አንድ ሕፃን በመስቀል ላይ የሞተው አንድ አዳኝ ነው ከሞት የተነሳው አንድ ጌታ ነው ተመልሶ የምንመጣው አንድ ንጉሥ ነው ሁላችንም የምንወርሰው አንድ መንግሥት ነው ስለሆነም ኦርቶዶክስ ካቶሊክ ፕሮቴስታንት ብሎ መለያየት የድካማችን ውጤት እንጂ የትንሣኤ መልእክት አይደለም እኛ በስምም በጥሪም ልጆች ያንድ ህይወት ተከፋዎች ያንድ መንግስት አገልጋዮች ያንድ ዜና አብሳሪዎች ነን የትንሣኤ ወንጌል ደግሞ በመጨረሻ ዘመን ሊገለጥ ላለው ንጉስ ሊገለጥ ላለው አንድነት ሊገለጥ ላለው ሰማይ ሊገለጥ ላለው ምድር ሊገለጥ ላለው ክብር መንገድ ጠራጊ እንጂ የሚያለያይ አይደለም ዛሬ አይናችንን ወደ ትንሣኤ ጌታ በእውነትና በእምነት ብናቀና ልዩነታችን በትንሣኤ ድል በትንሣኤ ዜማ በትንሣኤ ኃይል በትንሣኤ ውበት ለዘላለም ይዋጣል አሁንም ለዘላለም ይዋጣል አሜን በዛን ጊዜ በቤተ እምነት ጎጆ ያሰረን በዘር በጎሳ የለያየን የማያያዝ ሕዝብ ያደረገን ምስክርነታችንን ያቃለለብን ለንቀትና ለውቀት ያጋለጠን የድንቁርና መርገም ከታሪካችንና ከምድራችን ላይ ለዘላለም ይገፈፋል የጌታ ኢየሱስ ክርስቶስ ሕይወትና አገልግሎት ሞትና ትንሣኤ ተሰምቶ ታይቶ ከሚታወቀው ሁሉ ልዩ ነው እንደርሱ ትንቢት የተነገረለት በእምነትና በናፍቆት በምድር ላይ የተጠበቀ የለምና በአመጣጡ ልዩ ነው እንደርሱ በመንፈስ ቅዱስ የተጸነሰ ከድንግል የተወለደ የለምና በአወላለዱ ልዩ ነው
እንደርሱ ሰማይ ተከፍቶለት ጌታ መንፈስ ቅዱስ እንደርሱ ያረፈበት ከሰማይ ድምጽ የመጣለት የለምና በጥንቀቱ ልዩ ነው እንደርሱ በመንፈስ በነፍስ በዝጋው በንጽህናና በቅድስና የኖረ አንድ ኃጢአት ሳይሰራ ወይም ሳይናዘዝ ከዚህ ምድር ያለፈ የለምና በሕይወቱ ልዩ ነው እንደርሱ ሙታንን ያስነሳ ለምጻሞችን ያነጻ የታሰሩትን የፈታ የቆበጡትን ያቀና የሃይማኖት መሪ አልተነሳምና በአገልግሎቱ ልዩ ነው አዋሪው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀው እርሱ ስለኛ ኃጢአት አደረገው ይላል በዓለም ላይ ኃጢአተኞችና በደለኞች ሆነው በመገኘታቸው ስፍር ቁጥር የሌላቸው ሰዎች ተሰቅለዋል ጌታ ኢየሱስ ግን እንደ ሰው ሳይሆን እንደ ኃጢአት ስለተሰቀለ በስቅለቱ ልዩ ነው መጽሐፍ ቅዱስ እንደምነግረን ከሄኖክና ከኤልያስ በስተቀር በምድር ላይ የተወለዱ ሁሉ ጊዜያቸው ሲደርስ ከዚህ ዓለም በሞት አልፈዋል ጌታ ኢየሱስ ግን እንደ ሰው ሳይሆን እንደ ኃጢአት በመስቀል ላይ ስለሞተ በአሟሟቱ ልዩ ነው እንደርሱ ራሱን ባዶ ያደረገ እስከ መስቀል ሞት የታዘዘ የለምና በመሰጠቱ ልዩ ነው እንደርሱ በደለኞችን ያልናቀ ኃጢአተኞችን ያልተጸየፈ ለእነርሱም ሕይወቱን የሰጠ የለምና በፍቅሩ ልዩ ነው እንደርሱ ተሰቅሎ ሞቶ ተቀብሮ በሦስተኛው ቀን የተነሳ በታሪክ የለምና በትንሣኤው ልዩ ነው እንደርሱ ሐዋርያት እያዩ ወደ ላይ ከፍ ያለ ወደ ሰማይም የወጣ በሰማያዊም ስፍራ በአብ ቀኝ የተቀመጠ የለምና በእርገቱ ልዩ ነው እርሱን የሚመስል ከዚህ በፊት አልነበረም ለወደፊትም አይኖርም ኢየሱስ ክርስቶስ በሁለመናው ልዩ እጹብ ድንቅ የዘላለም ንጉሥ ነው በዚህም ምክንያት ይላል ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 2 ቁጥር 9 እስከ 11 ድረስ እግዚአብሔር ያለ ልክ ከፍ ከፍ አደረገው ከስምም ሁሉ በላይ ያለውን ስም ሰጠው ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላእክትም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል ሰይጣን ኃጢአት ሞት መቃብር ስለተንበረከኩለት በሰማይ በምድር ከምድርም በታች ያሉ ፍጥረታት ሁሉ ወደዱም ጠሉ ለዚህ ጌታ ለዘላለም ይንበረከካሉ በምስራቅ በምዕራብ በሰሜን በደቡብ ያሉ ሁሉ ነጮች ጥቁሮች ሀብታሞች ድሆች መሪዎች ተመሪዎች የዘላለም ሕይወት ለሆነው ለትንሣኤ ንጉሥ ለጌታ ኢየሱስ ክርስቶስ ይንበረከካሉ ለምን ይንበረከካሉ አንደኛ ጌታ ኢየሱስ ክርስቶስ ሞትን አሸንፎ ከሙታን ስለተነሳ ጌታ ኢየሱስ ክርስቶስ ከሞት እንደተነሳ መጽሐፍ ቅዱስ ይመሰክራል ሐዋርያት ይመሰክራሉ መላእክት ይመሰክራሉ መንፈስ ቅዱስ ይመሰክራል ጌታ ራሱ ይመሰክራል ጌታ ኢየሱስ ክርስቶስ በኃጢአት ላይ በሰይጣን ላይ በሞት ላይ በመቃብር ላይ ድልን ተቀዳጅቶ ተነሳ ይህን ያደረገበትም በሰማይ ሆነ በምድር ከርሱ በፊት ሆነ ከርሱ በኋላ ማንም ያላደረገውን በማድረግ ያልቻለውን በመቻል ያልሆነውን በመሆን ያልኖረውን በመኖር ያልታዘዘውን በመታዘዝ ያልከፈለውን በመክፈል ነው በዚህ ምድር ላይ እንደ ጌታ ኢየሱስ ሥጋ ለብሶ በጽድቅ በቅድስና በምሕረት በፍቅር በየዋህነት በንጽህና የተመላለሰ
يسوى مانم بكاريك التمزق جبا سلوانين يرشو تنسائي فعالم أسرار لاي فعالم أستساسب لاي فعالم إكونومي لاي فعالم بوليكا لاي فعالم إدغت لاي فعالم تاريك لاي فعالم سينمدبار لاي أسدنا كلو قدساوي تسنو عرقوان زاري حيالان يمنلا كو منغستات عينا كو يبرراو سرات كو يسمراو سمات كو يغننو قرات كو يتباركو بتنساء ونجيل سلتنبكو عونين ونجيل يمسبكو مزمور يمزمرو صوت يتان بمقبل كهاتات إسرات كسيطان إسرات كفرهات إسرات كقلاكا إسرات يتمتو عدس فرقات يمهنو سلطان هلو بسمعنا بمدر تسجن على جيتا يسوس قدن دلو جيتا يسوس كريستوس ببلو كدان بنبيات مسعف دلق مكار حيال عملاك يزلال مبات يسلام ملكا اندم مبال تنادروب نبرا بعدس كدانوس يتنسايو حيلنا سلطان كولو يلاك اسلونه يهودان بسا ينقستات نقوس يجيتو تنيتا الفانا اوميغا يمجمراونا يمجرشاو يلوال يتا يسوس مالك يايل اللو بزو يدل يكبر يملكوت سموك عالوت سوستنيا يسولو آداني سلونه نو مزاق الدوس سو حاكا سرطو لزلالهم كجيالي عند تليه ينادر ودى جيالك تمالشو مرتين انه يوتن لما بنيت بقيتا با يسوس كريستوس بقول ممتعت ينور بتر إذا يسوس با يوانس ونجل مراف أزوارت قطر سرطس لاي إنه من قدلنا أنت ويوتن وليه بكار ودى عاب يمتع يلم عاله مزاق قدس بحوال ياسرام راف عرق قدراس راولت لاي مدانين بليلا بمانين يلم إن ديني بزن يمقبال لسوك يتسد اسم قسم هاي بتاك يال يال يسوس كريستوس ليلا يلمنا إلا وقنو اتشي بزي مدن لاي كيتاك يسوس كريستوس وجي لمن مرك يلم لمنم يكرتا يلم لمنم مدان يلم لمن مرتين يا وجو فقرون يا قلته بكريستوس أردتني يتا يسوس ود سماي سلا رجينا بأقعي سلا تقمت أنو كل يم بركبون باندين يات موتوس مرافلت مقرام مسلا عند زيابير علينا بزيابيرنا بسو مكاكل يا مكاكل يا ودمو عند الرسوم سو يهوني سلا كريستوس إيسوس نو راسونم لولو بيزا ست إلى إبراويان سبت حارت لاي أرسو بن لجلالهم يمنور سلونه يمال لوت كنت عالو سلن أرسوم يمال زويتر بيوت ينور علمنا سلزي دمو برسوم ودك زيابير يمال قتل فاسمو لياناتشو يجلال إلى وزي مدر لاي مانم سو كيتا يسوس كريستوس مسأل وجه كهاتيات كفر كموت إرقمان ليا
ሊያመልጥ አይችልም ስለሆነም ከዘላለማዊው ከእግዚአብሔር አንጻር አንድ ጌታ አለ አንድ መንግስት አለ አንድ እውነት አለ አንድ ህይወት አለ አንድ አዳኝ አለ አንድ ሰማይንና ምድርን የገዛ አንድ ፈዋሽ አለ ስሙም የናዝሬቱ ኢየሱስ ነው እርሱን አውቆ ከዘላለም ፍርድ ከዘላለም ሞት ከዘላለም ስቃይ ማምለጥ ለእያንዳንዱ ሰው ፈንታ አምስተኛ ጌታ ኢየሱስ ክርስቶስ ተመልሶ ስለሚመጣ ስለ ጌታ ኢየሱስ ክርስቶስ ዳግመኛ ምጽአት ወንጌላውያን እንዲሁም ሐዋርያት መላእክት መልሰው መላልሰው ተናግረውታል ጌታ ኢየሱስ ክርስቶስ ራሱ በራእይ ዮሐንስ ምዕራፍ 3 ቁጥር 11 ላይ እነሆ ቶሎ ብዬ እመጣለሁ ማንም አክሊልን እንዳይወስድብህ ያለህን አጽንተህ ያዝ ብሎ ለፊላዴልፊያ ቤተ ክርስቲያን ማስጠንቀቂያ ላከ ከመልእክቱ እንደምንረዳው የፊላዴልፊያን ምዕመናን አክሊልን የሚያስጥል ጌታን የሚያስረሳ ህይወትን የሚሰርቅ ተስፋን የሚያስቆርጥ ሁኔታ ከውስጥም ከውጭም የገጠማቸው ይመስላል የምእመኑ ችግር በምንም አይነት ያለ ጌታ ኢየሱስ መፍትሄ የሚገኝለት አልነበረም ስለሆነም ጌታ እኔ ራሴ ቶሎ ብዬ እመጣለሁ ይላቸዋል ወገኖቼ አንዳንድ ችግራችን የውስጥ ጉዳታችን እንቆቅልሻችን በሰው የሚፈታ አይደለም ጌታ ራሱ መምጣት አለበት በእርሱ መዳሰስ በእርሱ መታከም በእርሱ መነካት ያስፈልገናል የኢትዮጵያ ውስጣዊና ውጫዊ ችግር ስር የሰደደና ዘመን ያለፈበት ስለሆነ ብሔራዊ ሸንጎ አይፈታውም የፖለቲካ ፓርቲ አይፈታውም የመንግስታት ምክር አይፈታውም የጌታ ምክር የጌታ ምርት የጌታ ማስተዋል የጌታ ትዕግስት የጌታ ምረት የጌታ እጅ በግድ ያስፈልገናል የምድራችንን የዘመናትን ቆቅልሽ እግዚአብሔር ካልፈታው ህዝባችን ከነጥያቀው ከነሰቆቃው ከነጣዖታቱ ከነድርቶው መስጠሙ ነው ሌላ አርቶ መፍቴ መሆን የምገባት ብርሃን መሆን የምገባት ለፈውስ የተጠራች ለእርቅ የተጠራች ቤተክርስቲያን ራስዋ የመስማት ጸጋ የመቀባበል ጸጋ የይቅርታ ጸጋ የመዋደድ ጸጋ ዓለምን የመምራት ጸጋ የመታዘዝ ጸጋ በጣም የጎደላት ዘመን ነው ጌታ ኢየሱስ ይህን የቤቱን ችግር የልጆቹን ችግር ስላየ እነሆ ቶሎ እመጣለሁ አለ እኛም ከእርሱ ጋር እንስማማለን ጌታ ኢየሱስ ቶሎና እንላለን ስድስተኛ ሙታን የሙታን ትንሣኤ ስላለን መጽሐፍ ቅዱስ ጊዜውና አይነቱ ይለያይ እንጂ የሙታን ትንሣኤ እንደምኖር ይናገራል ገና በብሉይ ኪዳን ዘመን ነቢዩ ዳንኤል በምድር ትቢያ ውስጥ ካንቀላፉት ብዙዎቹ ይነቃሉ እኩለቶቹ ወደ ዘላለም ሕይወት እኩለቶቹም ወደ እፍረትና ዘላለም ጉስቁልና ይላል በዮሐንስ ወንጌል ምዕራፍ 5 ቁጥር 28 እስከ 29 ይላል በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት መጣል መልካምም ያደረጉ ለሕይወት ትንሣኤ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉ ይላል ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ሁሉ በአዳም እንደሞቱ እንዲሁ ሁሉ በክርስቶስ ሕያዋን ይሆናሉ ይላል ይህ ጌታ ኢየሱስን ለሚያውቁ ትልቅ መጽናናት ነው
ያቸውን በሐዘን የምንለያቸውን በአዲስ ህይወት በአዲስ ክብር በትንሣኤ እናገኛቸዋለን። ስለሆነም ሰዎች ከዚህ ዓለም ሲያልፉ ከማልቀስ በሕይወት እያሉ ጌታን ተቀብለው እንዲያርፉ መርዳት የዘላለም ዋጋ አለው። የሙታን ትንሣኤ ኃጢአት ከመካመጣው ችግር ሁሉ ለዘላለም ይለየናል። ዛሬ ግን በዚህ ምድር ላይ እያለን ሌላ አይነት ትንሣኤ ያስፈልገናል። በዚህ በ21ኛው ክፍለ ዘመን ህዝባችን ካለበት ከሰቆቃ መቃብር፣ ከድህነት መቃብር፣ ከእጦት መቃብር፣ ከንቀት መቃብር፣ ከዘረኝነት መቃብር፣ ከክፋት መቃብር፣ ከመለያየት መቃብር፣ ከሙስና መቃብር ይወጣ ዘንድ የህልና ትንሣኤ፣ የማስተዋል ትንሣኤ፣ የሞራል ትንሣኤ፣ የትጋት ትንሣኤ፣ የአንድነት ትንሣኤ፣ የመስማማት ትንሣኤ ያስፈልገዋል። የዘላለም እግዚአብሔር ሕይወታችንን፣ ስማችንን፣ ታሪካችንን፣ ትውልዳችንን በትንሣኤው ኃይል ይሙላው። ሰባተኛ ስሙ በሕይወት መዝገብ ያልተጻፈ ስለምኮነን ነው። መጽሐፍ ቅዱስ እንደምነግረን የዘላለም ምሕረት እንዳለ የዘላለም ፍርድ አለ። የዘላለም እረፍት እንዳለ የዘላለም ስቃይ አለ። የዘላለም ሕይወት እንዳለ የዘላለም ሞት አለ። የዘላለም ገነት እንዳለ የዘላለም ሲኦል አለ። መጽሐፍ ቅዱስ በራእይ ዮሐንስ ምዕራፍ 21 ቁጥር 27 ላይ ስለ መንግሥተ ሰማያት ሲናገር በበጉ ሕይወት መጽሐፍ ከተጻፉት በስተቀር ርኩሰትን የሚያደርግና ውሸትን የምናገር ሁሉ አይገባባትም ይላል። ሰው የተፈጠረው በሕይወት ዘመን መዝገብ ላይ ለመጻፍ ነው። ሰው የተፈጠረው የዘላለምን ሕይወት አገኝቶ የእግዚአብሔርን መንግሥት እንዲወርስ ነው። ሰው በምድር ላይ ኖሮ እነዚህን ካጣ መወለዱ ዋጋ የለው። ሰው ያለ እግዚአብሔር ሰው አይሆንም። ሰው ያለ እግዚአብሔር እንስሳ ነው። ሰው ያለ እግዚአብሔር ጨካኝ ነው። ሰው ያለ እግዚአብሔር አረመኔ ነው። ሕይወቱ ካልተለወጠ፣ አእምሮ ካልተለወጠ፣ መንፈሱ ካልተለወጠ ለሰው ነፍስ አይራራም፣ ለሰው ሕይወት አይራራም። ገዳይ፣ አጥፊ፣ አጭበርባሪ፣ ሌባ ይሆናል። ስለዚህ ኢየሱስ ክርስቶስ ከዚህ ሊፈውሰን መጣ። በሐዋርያት ሥራ ምዕራፍ 16 ቁጥር 30 እስከ 31 ላይ የፊልጵስዩስ እስር ቤት ጠባቂ ጳውሎስና ሲላስን አንድ ጥያቄ ጠየቀ። ጌቶቹ እድን ዘንድ ምን ማድረግ ይገባኛል አላቸው። አስደናቂ ጥያቄ ነው። በምድር ላይ የተፈጠረው እያንዳንዱ ሰው መጠየቅ የሚገባው ጥያቄ ነው። ላይ ያሉት፣ ታች ያሉት፣ የተማሩት፣ ያልተማሩት፣ በክብር ያሉ፣ ክብር የሌላቸው ሁሉ መጠየቅ የሚገባቸው ጥያቄ ነው። እነርሱም በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦች ትድናላችሁ አሉት። የአንዱ መዳን የቤተሰቡ መዳን ከሆነ እያንዳንዳችን ትልቅ ኃላፊነት አለብን ማለት ነው። ቤተሰብ ስድን፣ የትውልድ መርገም ይሰበራል። ቤተሰብ ስድን፣ የዘር ማንዘር እንቆቅልሽ ይፈታል። ቤተሰብ ስድን፣ የሚያውቅ ጨለማ ይገፈፋል። ቤተሰብ ስድን፣ የሰላም ንጉሥ ይገባል። ለቤተሰብ ዋይታ፣ ለቤተሰብ ጦርነት፣ ለቤተሰብ ስኩቻ፣ ለቤተሰብ ሞት ክርስቶስ ኢየሱስ መልስ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ጌታ ኢየሱስን ዮሐንስ መጥመቁ ጌታ ኢየሱስን በዓለም መድረክ ላይ አወጣው፣ ለዓለምም አስተዋወቀው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ።
አይላለው ጆሮላለው ልብላለው ይህ ስለሃቀተኞች የምታረድ የእግዚአብሔር በግ ነው አለ ይህ ሰዎችን ለይቶ የሚሞትላቸው አይደለም እነሆ የእግዚአብሔር በግ ለሃቀተኛው የሞተው ለጉበኛው የሞተው ለዘረኛው የሞተው ለሌባው የሞተ ለሰካራሙ የሞተ ለአመንዝራው የሞተ ለፈሪሳዊው የሞተ የእግዚአብሔር ልጅ የናዝሬቱ ኢየሱስ እዚህ አለ እነሆ የእግዚአብሔር በግ ለመሪዎች ለተመሪዎች ለአብታሞች ለድሆች ለጥቁሮች ለነጮች ለወንጀለኞች ለወንዶች ለሴቶች የሞተ እነሆ በዚህ ቦታ አለ እነሆ የእግዚአብሔር በግ ለአማራው ለአፋሩ ለሶማሌው ለኦሮሞ ለከምባታው ለትግሬው ለቀሩትም ዘሮች ሁሉ የሞተ የእግዚአብሔር ልጅ የናዝሬቱ ኢየሱስ በኢትዮጵያ ላይ ጌታ ነው እነሆ የእግዚአብሔር በግ ለቤተ መንግሥት ለቤተ ክህነት ለቤተ ክርስቲያን ለዓለም ሃይማኖተኞች ሁሉ የሞተ በዚህ ቦታ አለ ኢትዮጵያ የምታደግሽ ኢትዮጵያ የሚያስታርቅሽ ኢትዮጵያ የሚፈውስሽ ኢትዮጵያ ሀፍረትሽን የሚያስወግድ በደሙ የሚያጥብሽ በመንፈሱ የሚቀድስሽ የናዝሬቱ ኢየሱስ ክርስቶስ ከሞት ተነስቶልሻል ዛሬ ምረቂው ወደ ልብሽ ወደ ጓዳሽ አስገቢው የጓዳሽን ጣዖት ሳት አውጪ ንጉሡ ኢየሱስ በስም እየጠራሽ በሕይወትሽ እየፈለገሽ ነው የምድሪቱ ሰቆቃ ኢየሱስ ክርስቶስ ገብቶ በውስጣችን ገብቶ ሥራውን ካልሠራ በስተቀር በምንም አይነት በሰው ጭንቅላት በሰው ጥበብ በሰው አስተሳሰብ በሰው እውቀት መፍትሄ የሚያገኝ አይደለም ይህ ዘመናት ያለፈበት ችግር የዘረኝነት ችግር የጥላቻ ችግር የመለያየት ችግር የቋንቋ ችግር የባህል ችግር በናዝሬቱ በክርስቶስ ኢየሱስ ብቻ ይገፈፋል ባለፈው በአዲሱ በፈረንጆቹ ዓመት መግቢያ ላይ በጾምና በጸሎት ላይ እያለን አንድ ጥያቄ መንፈስ ቅዱስ ጠየቀኝ ኢየሱስን ለሰዎች ተቀበሉ ስትላቸው ምን ማለት ነው አለ በዛን ጊዜ ምን እንደሆነ መልሱን አላወቅኩም ከ34 ዓመት በላይ ይህንን ወንጌል ሰብኬያለሁ ነገር ግን ያ ጥያቄ መንፈስ ቅዱስ በጠየቀኝ ጊዜ መልስ ሊሰጠው አልቻልኩ ዝም አልኩኝ ቀኑን ሙሉ በዛ መንፈስ በዛ ጥያቄው አልኩ ከዛ በኋላ በንጋታው አንድ ጥያቄ መጣል ጥያቄው የምለው ለመሆኑ አንተ ጌታ ኢየሱስን ተቀብለኸዋል ወይ የምለው ከዛ በኋላ ጌታ ሆይ ህሊናዬ እስከሚያውቅ ድረስ አዎ ተቀብየዋለሁ ይህን ንጉሥ ወደ ሕይወቴ ጋብዤዋለሁ ሕይወቴንም ለውጠዋል ብዬ ይህም በሚቻለኝ መንገድ ለመንፈስ ቅዱስ ተናገርኩ በዛን ጊዜ ጌታ ኢየሱስን በተቀበልክ ጊዜ ምን እንደተቀበልክ ታውቃለህ ወይ የሚል ጥያቄ መጣ ከዛ በኋላ ሊዘረዝርልኝ እየዘረዘረ እንዲህ አለ ጌታ ኢየሱስን በተቀበልክ ጊዜ የዘላለምን ሕይወት የዘላለምን ጥበብ የዘላለምን ብርሃን የዘላለምን ማስተዋል የዘላለምን እውቀት የዘላለምን ትዕግስት የዘላለምን ፍቅር ተቀበልክ አለ ጌታ ኢየሱስን በተቀበልክ ጊዜ የዘላለምን ትዕግስት የዘላለምን መንገድ የዘላለምን ስጦታ የዘላለምን ኃይል ተቀበልክ አለ ኢየሱስን መቀበል ወገኖቼ አይደለም ኢየሱስን መቀበል የቤተ እምነት ትምህርት ጉዳይ አይደለም ኢየሱስን መቀበል የዘላለምን ሕይወት የዘላለምን ብርሃን የዘላለምን ንጉሥ የዘላለምን ድል በሕይወታችን መቀበል ነው አሜን በውስጣችሁ ያለ
ጌታ ኢየሱስ በውስጣችን የገባው አሜን እዚያን እግዚአብሔር ቃል ወደ ልቤ የመጣ መጣ በመጽሐፍ ቅዱስ ውስጥ ለዘመናት ያለፈቁት ነገሮች ገቡ የእግዚአብሔር ቤተ መቅደስ እንደሆነ የእግዚአብሔር መንፈስ እንደኖር እንዲኖርባችሁ አታውቁምን የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ የምል የእግዚአብሔር ቃል ትዛል እያንዳንዳችን የእግዚአብሔር ቤተ መቅደስ መሆናችን እያንዳንዳችን ውስጥ ይህንን ሰማይንና ምድርን የፈጠረ ኃያላንን የፈጠረ ፍጥረታትን ሁሉ የፈጠረ የሰራዊት ጌታ እግዚአብሔር መጥቶ በውስጣችን ገባ እኔና እናንተ ዘላለማዊ የእግዚአብሔር ቤተ መቅደስ ነን ቤተ መቅደስ ባለበት ንጉሱ አለ ቤተ መቅደስ ባለበት እግዚአብሔር አለ ክብር ለዘላለም እስከ ዘላለም ለእግዚአብሔር ይሁን አሜን ያ በሆነ ጊዜ በፊቴ ወደኩ የዘላለም ዕውቀት የዘላለም ብርሃን የዘላለም ጌታ የዘላለም ሕይወት በውስጥ ተቀበልክ ባለኝ ጊዜ አንድ ነገር በውስጥ የገባና በፊቴ ወደኩ በመሬት ላይ በዛ ቦታ ብዙ ነገር የሆነው ነገር የለም ነገር ግን አንድ ነገር ሆነ ለከልጅነቴ ጀምሮ እልል ማለት አላቅ እዚህም ደግሞ በምድራችን ወንዶች ሊላል አይሉ የሚባል ነገር ነበረ ነገር ግን ያም ቢሆን እኔ ድምጽ የለኝም እንደዚህ ማለት አይደለም አንድ ጊዜ ግን በመኪና እግዚአብሔርን እያመለኩ ሲሄድ አንድ ነገር ከውስጤ ወጣና እልል አልኩ ነገር ግን ወደ ቦታዬ ደርሼ መኪናውን ሳቆም እልልታው ጠፋብኝ ከዛ በኋላ እልል ማለት አልቻልኩ ያን ቀን የዘላለም ብርሃን የዘላለምን ሕይወት የዘላለምን ጌታ የዘላለምን ንጉሥ ተቀብለሃል በውስጤ አለ ባለኝ ጊዜ ባል ነገር ከውስጤ ፈንቅሎ ወጣና እልል አልኩኝ በአምስተኛው ቀን ላይ ጌታን ጠየቅኩት ምንድን ነው ለመሆኑ ይሄ እልልታ አልኩት በዛን ጊዜ መልስ ሰጠኝ በእንግሊዝኛ ነው የተናገረ ትርጉሙ እንደዚህ ነው እልል በምትልበት ጊዜ እኔን የሰማይና የምድርን ፈጣሪ የሰማይንና የምድርን ፈጣሪ ከሁሉ በላይ ከፍ ከፍ ታደርገኛለ ጣላቲን ደግሞ ከሁሉ በታች
የምናመልከው ጌታ የምናውቀው ጌታ በመቃብር ላይ ጌታ የሆነ በሰይጣን ላይ ጌታ የሆነ በፍጥረታት ላይ ጌታ የሆነ በኃያላን ላይ ጌታ የሆነ ስለሆነ እንደገና እናከብረዋለን።
كمزراك استمراك كدبه وبزك زمن كابر عليك من دون كبرو يقلدان يسوس كريستوس هونم بتاوزر لاي بابريكا لاي باوروبا لاي باوريكا لاي فيسيا لاي باوستاليا لاي جيتانو آمين جيتانو هاللويا لكني ودي ماني ماي جيتاني بماني ماني مبركتكم يسوس كريستوس يامبركتكين عمبرك بوتان يكفو منافس
ፈጽሞ በትንሣኤው ኃይል ይሰበር በናዝሬቱ በኢየሱስ ስም ጸልያለሁ አሜን በአሁን ሰዓት የተለያየ የፈውስ ጥያቄ ያላቸው ኃይል የመንፈስ ቅዱስ ኃይል ኃይል የትንሣኤው ኃይል ክብር የትንሣኤው ክብር የታሰሩ እግሮች ይፈቱ በአጋንንት የታሰሩ በጌታ በኢየሱስ ስም ጸልያለሁ በዚህ ወቅት ከነርሱ ርቀው እንዲሄዱና እንዲፈቱ ጸልያለሁ አሜን በተለያየ ሁኔታ ልባቸው የተሰበረ የትንሣኤው መንፈስ ልባቸውን ከፍ ያድርገው አሜን በጌታ በኢየሱስ ስም ወገኖቼ እንተብቀዋለን በናዝሬቱ በኢየሱስ ስም የተለያየ ፈውሶች በእግዚአብሔር ሕዝብ ላይ ይምጣ አሜን ፈውስ ይምጣ አሜን ኃይል ይውደቅ አሜን ኃይል ይውደቅ አሜን ኃይል ይውደቅ አሜን በኢየሱስ ስም ይውደቅ አሜን እናመሰግናለን እናከብራለን በእምነት ተቀብለናል በጌታ በኢየሱስ ክርስቶስ ስም አሜን Oh,
ለመጨረሻ ክብር ለሆነን ጌታ ክብር ለሆነን ጌታ
I'm gonna
ተነሳ ሃሌሉያ